كبادي مو نما واللي كو توهما سو كو كبا توهما سو توهان جسو بيان مشكو مهم كو كادي موزيم ادي موزيم توهان جسو سلام تنستلن ودي هاديا ميديا هاوس بيتسابوچ بزي به هاديا ميديا هاوس ي يوتيوب شانل بمينستريم ميديا ببذات يمايتلالفو يماينسو يمايدفرو شوچن يانسان بتلجيم بدوب ايتوبيا حزبوچنا بليلوچم ياغرزو كفلوچ بالو فويسليس ويم ديمصالبا سلاهونو حزبوچ ማህበራዊ ፖለቲካዊና ኢኮኖሚያዊ ጉዳዮችን እያነሳን ሐሳብ እንሰጣለን የተለያዩ ቪዲዮዎችን አስተማሪ የሆኑ ዝግጅቶችን እናቀርብበት ይሆናል ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረግ ሞመ ለካይዳን ተቋሪ ምናደር አንተም ምየው ወገለታ ከመልኩ ፈላጨ ሞለከሞ ያዲያ ሙዚየም ይወክ ያዲያ ሙዚየም ይወክ ሙዚየም አከሞ ሀዲ ምናደር መስነደር ሙዚየም አከሞ ተማቱል ሙዚየም አከሞ የሙዚየም ወሮን ሎባካት እጭ ካን ሞይሶ ማንጋት ሞይሶ አገን ሞይሶ አዮ ሞይሶ ሉባታካ ዲሰከማኔ ውጥውጣካ ዲሰከማኔ ኤክ ዲሳ ዲሲንታሊ ሆን በየማዲሰካ ትራቶ ኢዝን ጫክዝን ላሞ ኢዝን ዲሰካ አዮ ምናረጥክ ሞይሰከማን ጋሴሽ ሞይሰከማን ከበዲክ ሞይሰከማን ካይለግ ኩምናረብ ኢንካን ኦሮማን ኦጮባቶን ነዮደ ሞይሰከማን ማንጋት ሞይሰከማን ሙልበዩን ሻዋን ከባ ሎክሎ ከሙዚ መላሙን እንደ አማል ኢትዮጵያና ከምሱምን አማል ሄጅ ካንት ሞዞ አማል ደገን ሞዞ ሙዚየም ነው ወንደር መተከታ ማሩ መተከታ ሲዳሙል መተከታ ኦሮሞል መተከታ ሎባካት ሙዚየም ይወቁ ኦ ሙዚየሙ ሁን ማይሶ ከተከታ ሚና ረፈ ከሽ ካንካ አዮማ አገና ሞዝኩኝ ሙድን ደናምስ ዲሰኮን ግራማ ዲሰማኮን ኢተተናኮ ሰርፍራ አፉራ ሀነን ኪታባ ከዲሰካ ኦዲን የወሮን እገራንቺ ከወሽትራ ማንን ክሮማን ንሚ አፉራ ኩካኒ መጣማኮልቾ ኩካኔ ኩካኔ ኩይ ምናደብን ትረዱኩይ ዳዴሳንን ዳዴሲኩይ ሉተካ ሲጦም ሲዝዋን ምናረ ባገነም ላይዝዋን አዲ ሞኖማ ዋለይ ጎ ጦማቴ ወኮ ኩካ በጦማቴ ወኮ ጦንቻ ሶቢያ ማሽካውም ኩካ ዲ ሙዚየም አዲ ሙዚየም ኩይሽ ካን ሙዚኩ አገነ ሙዚኩይ ሀዲያ የተካማ ከወሮ አጉማንች ሀዲያ ሚ ሀዲ አገነሚ የሽካን ጋሲካ ከበሪካ ኢለጓሪና ወከም ሁንደም ከምነ ሞኮዝን ሀዲ ሞአመሪ ማስዋል አዋስ መሎማ ሲራሜ ሞኖማ ኦሮሞማ ኖማ ኦሮሞይ ሞኖማ አዲስ አመሎማ ለበይስ ማሉሙ ለውንደለም አማለ ኦሮሞይ ሲራሜ ሞኖሞይ ሎንዙማ ከነሞ ኒ ሀዲያ የሽካን ቢኪና ገን ቢኪና በዩማን በቢኪን ካበጠን ጠንኮ ዮማኔ ከለዛኩ በተሞይ ሲነጠንም ከተንንኮ ሰውቱ ወንም ማሎማ ኖማን ከበሎም ቲሪ ምን ተከታት ቪዲዮ ከጨመዳ መጨሰቆ በኪን ገለጥቶም ሰላም ተነስተልን ውድ የሃዲያ ሚዲያ ሃውስ በተሰቦች በዚህ በሃዲያ ሚዲያ ሃውስ የዩቲዩብ ቻናል በሚኒስትሪ ሚዲያ በብዛት የማይተላለፉ የማይነሱ የማይደፈሩ ሾችን ያነሳን በተለይም በደቡብ ኢትዮጵያ ህዝቦችና በሌሎችም ያገሩ ክፍሎች ባሉ ቮይስለስ ወይም ድምጻልባ ስለሆኑ ህዝቦች ማህበራዊ ፖለቲካዊና ኢኮኖሚያዊ ጉዳዮችን ያነሳን ሐሳብ እንሰጣለን የተለያዩ ቪዲዮዎችን አስተማሪ የሆኑ ዝግጅቶችን እናቀርብበት ይሆናል ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ወደ ለቱ